الأمي شتا يا سوي من على سمتا من ما لحنك تهرب. እንደምን አላችሁ? እኔ ማን ያዛውል ባላለሁ። በ2015 ዓመተ ምህረት ስራ ላይ ከዋለው አዲሱ ስርዓተ ትምህርት የአካባቢ ሳይንስ መጽሐፍ ለተማሪዎች ለወላጆችም ሆነ ለአስተኞች በሚመች መንገድ ተማሪዎችን ለማገዝ የተዘጋጁ መላመጃ ጥያቄዎች። ይህ መላመጃ ጥያቄ የክፍል መምህሩ ከሚያስጨብጡት እውቀትና ከሚያዘጋጁ ጥያቄ እንደ ተጨማሪ ሆኖ የሚያግዝ ነው። አካባቢ ሳይንስ አንደኛ ክፍል ምዕራፍ 1 ትዕዛዝ 1 የሚከተሉትን ሐሳቦች በደንብ ካነበባችሁ ወይም ካዳመጣችሁ በኋላ ትክክል የሆነውን ሐሳብ እውነት፣ ትክክል ያልሆነውን ደግሞ ሐሰት ማለት መልሱ። አንደኛ፣ ፀሐይ ላይ ቆሞ ማንበብ የሚያቃጥል ነገር መንካትና ስለታም ነገር መነካካት የአካል ክፍሎችን ሊጎዱ ይችላሉ። ትክክለኛው መልስ እውነት የሚል ነው። ሁለተኛ፣ ከዛፍ ላይ መውጣት፣ ከከፍታ ላይ መዝለልና ሹል ነገሮችን ወደ ጆሮ ማስገባት ጨዋታ ናቸው እንጂ ጉዳት አያስከትሉ። መልሱ ሐሰት የሚለው። ሶስተኛ፣ ጉንፋን ሲይዘን ወደ ጓደኞቻችን ዞረን ማነጠስ ወይም መሳል የለብንም። መልሱ እውነት። ትዕዛዝ ሁለት፣ የሚከተሉትን በሐስር ያሉ የሰው የስሜት አባላት አካላት በለስር ካሉ ጥቅሞቻቸው ጋር አዛምዱ። ዘመዳችሁ? እሺ። አይን ለማየት፣ አፍንጫ ለማሽተት፣ ጆሮ ለመስማት፣ ምላስ ለመቅመስ፣ እጅ ለመዳሰስ ያገለግላሉ። ትዕዛዝ 3፣ የሚከተሉትን ጥያቄዎች በጥሞና ካዳመጣችሁ ወይም ካነበባችሁ በኋላ ትክክለኛውን መልስ በመምረጥ መልሱ። አንደኛ፣ ቀጥሎ ከተዘረዘሩት ውስጥ የሰው ውጫዊ የሰውነት ክፍሎችን ሊጎዱ የሚችሉ ነገሮች የትኞቹ ናቸው? ሀ ትኩስ ነገር መጠጣት፣ ለ ሹል ነገር አፍንጫ ውስጥ መክተት፣ አምሮሃ ከፍተኛ ድምፅ መስማት፣ መ በእንስሳት መረገጥ። ትክክለኛው መልስ ሁሉም መልስ ነው የሚለው። ሁለተኛ፣ ከሚከተሉት መካከል የብርሃን ምንጭ የሆነው የቱ ነው? ሀ ጨረቃ፣ ለ ሻማ፣ አምሮሃ ኩራዝ፣ መ የእጅ ባትሪ እና ሰ ሁሉም መልስ ናቸው። ያ ትክክለኛው መልስ ሁሉም መልስ ነው የሚለው ነው። በአዲሱ ስርዓተ ትምህርት ለአንደኛ ክፍል የተዘጋጀ አካባቢ ሳይንስ የመለማመጃ ጥያቄዎች ምዕራፍ 2። አንደኛ፣ የሰው ልጅ ለመኖር ምን ምን ያስፈልገዋል? ሀ ምግብ፣ ለ ልብስ፣ ሐምሮሃ መጠለያ፣ መ ሁሉም።
መልሱ ሁሉም የሚለው ነው ሁለተኛ ከሚከተሉት መካከል ሰውነትን ለመሸፈን ብርድና ሙቀትን ለመከላከል የሚጠቅመው የቱ ነው ሀ መጠለያ ለ ልብስ ሐመርሃ ምግብ መ ሁሉም መልሱ ልብስ ሶስተኛ ከሚከተሉት መካከል ከዝናብ ለመከላከል ከአውሬ ለመከላከል እና ለመኖሪያነት የሚያገለግለው የቱ ነው ሀ ልብስ ለ መጠለያ ሐመርሃ ምግብ መ ሁሉም መልሱ መጠለያ የሚለው ነው አራተኛ ከሚከተሉት መካከል በሽታ የሚከላከል ጉልበት የሚሰጥ የረሃብ ስሜትን የሚያስወግድ የቱ ነው ሀ መጠለያ ለ ምግብ ሐመርሃ ልብስ መ ሁሉም ትክክለኛው መልስ የሚለው ነው በአዲሱ ስርዓተ ትምህርት ለአንደኛ ክፍል የተዘጋጀ አካባቢ ሳይንስ የክለሳ ወይም የመለማመጃ ጥያቄዎች ምዕራፍ 3 ትዕዛዝ 1 የሚከተሉትን ሀሳቦች በደንብ ካነበባችሁ ወይም ካዳመጣችሁ በኋላ ትክክል የሆነውን እውነት ትክክል ያልሆነውን ደግሞ ሐሰት በማለት መልሱ አንደኛ አንጻራዊ መገኛን ግራ ቀኝ ፊት ለፊትና በስተኋላ የሚሉ አቅጣጫዎችን በመጠቀም መግለጽ ይቻላል። መልሱ እውነት ሁለተኛ መንገዶች ከቤት ወደ ትምህርት ቤት ወይም ከቤት ወደ ቀበሌ ጽፈት ቤት የሚወስዱ መገናኛዎች ናቸው። መልሱ እውነት ነው።